የዛሬውን ቀን ግን አስተውለሽዋል? እንዴ አርብ ነው። እኔ እና አንቺ ፍቅር የጀመርንበት 8ኛ አመታችን ነው። ወይኔ ይሄንን እንኳን ረሳሽው? ረስቼው እኮ አንቺ ማግጨብኛለሽ። ተማግጨብኛለሽ። እውነቱን ንገሪኝ፣ እውነቱን ንገሪኝ። ተማግጨብኛለሽ። ሶስት ጊዜ ብቻ ነው ደማ የኔ ማግጨብህ ማቀው። ሶስቴ ማለት እንዴት? ምን እስቲ የመጀመሪያውን ንገሪኝ። የዛን ጊዜ እንደውም ልብህን ታማ 10,000 ብር ጎሎኝ ከየት እንደማምጣ ጭንቅ ጥብብ ሲለኝ ማለት አንዱ ባለ ሀብት ጋር ሄድኩኝና በቃ አብሬው ተኛውና አሳከምኩ መጥቼ። እሱ ስለኔ ብለሽ ነው ይሁን? እሺ ሁለተኛው ንገሪኝ። ሁለተኛው የዛን ጊዜ ትዝ ይልሃል ባንክ ብር አበድሩኝ ብላቸው እምቢ አሉ ጊዜ። በቃ እምቢ ሲሉ ጊዜ ከማናጀሩ ጋር ተኛውና ነው ያበደሩ። እሱም ለኔ ነው። እሺ ሶስተኛው ንገሪኝ። ሶስተኛው እንደውም ለሸማቾች ዋና ኃላፊ ስራ አስኪያጅ ለመሆን ስትወዳደር 80 ድምጽ ጎሎ አልነበር እና እናማ ከሰማኒዎቹም ጋር ሞቻለሁ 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 አትንቺ